ቅዱሳን እግዚአብሔር ቤተሰቦች እንደምን አላችሁ? ፓስተር ሚካኤል ወንድሙ ከተቀበለ እግዚአብሔር ቃል አገልግሎት ቤተክርስቲያን ነው። እንግዲህ ሁላችሁንም እንኳን እግዚአብሔር ለዚህ ለኢየሱስ ክርስቶስ ሞትና ትንሣኤ በዓል አደረሳችሁ እላለሁ። እንግዲህ ይሄ አሁን ዕለት የምናከብረው በዓል ፋሲካ ብለን የምንጠራው በዓል የኢየሱስ ክርስቶስ ሞትና ትንሣኤን የሚያሳይ በዓል ነው። የክርስትና ዋነኛ መሰረት ነው ይሄ በዓል። የዳንበት ዑነት ነው። ከእግዚአብሔር ጋር የታረቀንበት እግዚአብሔር ልጅ ሆይ ተብለን የተጠራንበት ትልቅ መሰረታዊ ዑነት ነውና ጥቂት ይሄንን በሚመለከት እግዚአብሔርን ቃል አካፍላቸዋለሁ። የምንነሳበት የመጽሐፍ ቅዱስ ክፍል ማቴዎስ ወንጌል ምዕራፍ 28 ይሆናል። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ በሰንበት መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም ወደ መቃብሩ ሊያዩ መጡ ይላል። ቁጥር 2 ነው የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆኖ ነበር ይላል። ቀርቦም ድንጋዩን አንከባሎ በላይ ተቀመጡ። እንግዲህ ኢየሱስ ክርስቶስ ተነስቶ ነበር። እዚህ ታሪክ ላይ መላእክቶች መጥተው ድንጋዩን ከመቃብር በር ላይ አንከባለው ድንጋዩ ላይ ተቀምጠዋል። መልአኩም እንደ መብረቅ ልብሱ እንደ በረዶ ነጭ ነበር ይላል። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩ መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ እናውቃለን፣ እንደ ተናገረ ተነስቷል ብለው መልአክቶቹ የኢየሱስ ክርስቶስን መነሳት ለእነዚህ ሴቶች አወጁላቸው። እና እንግዲህ ከእግዚአብሔር ቃል ቀጥሎ የኢየሱስ ክርስቶስን መነሳት ያወጁ መላእክቶቹ ናቸው። እና ከሙታን ተነስቷል፣ በዚህ የለም፣ የተኛበትን ስፍራ እናየው፣ ፈጥናችሁ ሂዱ፣ ከሙታን ተነሳ፣ እነሆ ወደ ገሊላ ይቀድማቸዋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቶቹ ንገሯቸዋል። እንግዲህ የክርስትና መሰረታዊ አስተምሮ ነው። እንደምታውቁት ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በጎልጎታ መስቀል ላይ ለሰው ልጆች ኃጢአት ሞቶ በሶስተኛ ቀን ከሙታን ተነስቷል። ከዚህም የተነሳ በሱ የሚያምኑ ሰዎች ከእሱ ጋር በሞቱ ሞቱን መስለው በትንሣኤው ደግሞ ተነስተዋልና ተነስተናል። በጣም ይህ በዓል ለክርስቲያኖች ትልቅ የምስራች ነው። ነገር ግን ስለ ኢየሱስ ሞትና መነሳት ስናስብ እንዳልኳችሁ በቃ የደህንነት ዋነኛ እውነት፣ ትክክለኛው የደህንነት መንገድ የኢየሱስ ክርስቶስ ሞትና ትንሣኤ ነው። ኢየሱስ ክርስቶስ መሞቱ ከኃጢአት አድኖናል፣ ከኃጢአት ነፃ ወጥተናል። እንደገና ደግሞ መነሳቱ ከሞት እንድንነሳ አድርጎናል። የዘላለም ሕይወት ወራሾች በዘላለም እንድንጸድቅ በዘላለም ውስጥ ከእግዚአብሔር ጋር እንድንሆን የኢየሱስ ክርስቶስ ትንሣኤ እኔና እናንተም አብረን ከእሱ ጋር እንድንነሳ አድርጎናል። ይሄ ታሪክ ኢየሱስ ከሞት በኋላ ተነስቷል። እንግዲህ እንደምታውቁት ኢየሱስ ክርስቶስ ለእኛ ኃጢአት ሲሞት በሞቱ ጊዜ የተከናወኑ በሚሞትበት ጊዜ የተከናወኑ ነገሮች አሉ። ያው የተገደለው ሁላችሁም እንደምታውቁት በሮም መንግስት ነው፣ በሮማውያኖች ነው። ግን አይሁዳውያኖችም ከሮማውያኖች ጋር ሆነው ነው በኢየሱስ ክርስቶስ ሞት ጉዳይ አብረው ሲሰሩ የነበሩት። እንደምታውቁት ኢየሱስ ምድር ላይ በነበረ ጊዜ ሰዎችን ይፈውስ ነበር፣ ተአምራት ያደርግ ነበር። እንደገና ስለ መሞቱ አስቀድሞ ይናገር ነበር። እንግዲህ ማቴዎስ ወንጌል ምዕራፍ 16ን ለዚህ ምስክር እንዲሆነኝ አነባለሁ። ማቴዎስ ወንጌል ምዕራፍ 16 መሞቱን አስቀድሞ ለደቀ መዛሙርቶቹ ሲነግራቸው እናያለን። ቁጥር 21 ላይ እንደዚህ ይላል፣ ከዚህ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎች፣ ከካህናት፣ ከአለቆች፣ ከጻፍቶች ብዙ መከራ ይቀበልና ይገደል ዘንድ በሶስተኛ ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቶቹ ይገልጥላቸው ጀመር ይላል። እንግዲህ ከመሞቱ በፊት ኢየሱስ እንደሚሞት ተመልሶ እንደሚነሳ ያውጅ ነበር፣ ይናገር ነበር። እና ይሄ ነገር እዛ ጊዜ የነበሩት አለቆች ካህናቶች ጋር አለ የመረጃ ኢየሱስ እንደሚሞትና እንደሚነሳ። እንግዲህ ሞቱና ትንሣኤው እንዳልኳችሁ ለእኛ ደህንነት ወሳኝ ነገር ነው። የሰው ልጅ በኃጢአት ምክንያት ሞቷል። እግዚአብሔር አዳምን አትብላ ካለው ዛፍ በመብላቱ ምክንያት ሰው በሙሉ ከአዳም የተነሳ ኃጢአተኛና በደለኛ ሆኗል። የኃጢአት ደመወዝ ሮሜ ምዕራፍ 6 ቁጥር 23 እንደሚናገር ሞት ነው። ስለዚህ ሰው በዘላለም ውስጥ ሞቷል። ሞት የሰውን ልጅ ተቆጣጥሮታል። ይሄንን ሞት ለመቀየርና ሰውን ወደ ሕይወት መልሶ ለማምጣት የግድ የሰው ምትክ ሆኖ በሰው ቦታ ሆኖ የሚሞት ጻድቅ የሆነ ማለት ነው ኃጢአት የሌለበት ያስፈልግ ነበር። ይሄ ደግሞ ኢየሱስ ክርስቶስ ነው። ኃጢአት የሌለበት ጻድቅ የሆነ ለሰው ልጆች የመሞት ብቃት ያለው ኢየሱስ ነው። ዮሐንስ ወንጌል 1:29 መጥመቁ ዮሐንስ ኢየሱስን እንዳየው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ
ኢየሱስን አስተዋውቆታል። እና በብሉይ ኪዳን ለሰው ልጆች ኃጢአት የሚሰው መስዋዕቶች ነበሩ። እነዚህ መስዋዕቶች የሰውን ኃጢአት ይሸፍኑ ነበር፣ አያነጹም ነበር፣ ይሸፍኑ ነበር። ግን ምሳሌነታቸው በአዲስ ኪዳን ለሚመጣው ሰው ለሚሆነው ለኢየሱስ ክርስቶስ ነው። እሱ የኔና የናንተ ምትክ ሆኖ ከኃጢአት ነፃ እንደሚያወጣን በዘላለም ውስጥ ደግሞ ሕይወት እንዲኖረን ከእግዚአብሔር ጋር ዘላለማችን እንዲሆን የሚያደርግ ነበርና እንግዲህ ኢየሱስ ከመሞቱ በፊት እንደሚሞት ተናግሯል። የብሉይ ኪዳን ነቢያቶች የኢየሱስ ክርስቶስን መምጣትና መሞት ለምሳሌ ዳንኤል መጽሐፍ ትንቢተ ዳንኤል ላይ ብትሄዱ የኢየሱስ ክርስቶስ ሞት አለ ተነግሯል፣ ተተንብዮአል። ነቢያቶችም ይህን ነገር አውጀውታል። በነቢያት መጽሐፍ ላይ ይህን ታገኛላችሁ። እና እዚህ ማቴዎስ ወንጌል ምዕራፍ 28 ላይ ትልቁ ነገር የነበረው ወይም ደግሞ ኢየሱስን በገደሉ ካህናቶች፣ ጻፍቶች፣ ፈሪሳያኖች ዘንድ የነበረው ነገር ምንድን ነው? ኢየሱስ ክርስቶስን እንደሚገሉት ያውቁ ነበር። ግን ትልቁ ሄዴክ የነበረባቸው እነሳለሁ ብሎ የተናገረው ነገር ነው። እና ይህንንም አንስተውታል። ያሳጭ በሕይወቱ እያለ እነሳለሁ ይል ነበር። እና ምናልባት ደቀ መዛሙርቶቹ መጥተው ሊሰርቁት ይችላሉ። ከሰረቁት በኋላ ተነስቷል እያሉ ሊሰብኩ ይችላሉ። እና ይህን ነገር እንዴት ነው ማስቆም የምንችለው የሚል ፍርሃትና ጭንቀት ውስጣቸው ነበር። ከዚህ የተነሳ እነዚህ መላእክት ለእነዚህ ሴቶች የኢየሱስ ክርስቶስን መነሳት ነገሯቸው። ከዛ ወደ ገሊላ እንደሚቀድማቸው በገሊላ እንደሚገናኛቸው አወራቸው። ቁጥር 8 ላይ ነገራቸው። በፍርሃትም በታላቅ ደስታም ፈጥነው ከመቃብር ሄዱ። በአንድ በኩል መነሳቱ የመላእክቶቹ መታየት ምናምን አስፈርቷቸዋል፣ በሌላ በኩል የኢየሱስ መነሳት አስደስቷቸዋል። ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ ይላል። እንግዲህ ይሄ በጣም ወሳኝ የክርስትና እውነት ነው። የኢየሱስ ክርስቶስ ሞትና መነሳት አንድን ሰው ወደ ዘላለም ጽድቅ የሚያመጣ የእግዚአብሔር ልጅ የሚያደርግ ከእግዚአብሔር ጋር የሚያስታርቅ መሰረታዊ እውነት ነው። ይህን ደግሞ ሰው የሚያውቀው ሮሜ ምዕራፍ 10 እንደሚናገረ ካልሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ ይላል። ስለዚህ አንድ ነገር ሰው እንዲያምን ያንን ሰው ሊያምነው የሚገባውን ነገር የሚሰብክ አካል ያስፈልጋል፣ የሚናገር አካል ያስፈልጋል። ሰው የሚሰብከውና የሚነግረው አካል ሲኖር ያንን ነገር ይሰማና ያምናል። ስለዚህ ሰው ወደ እምነት እንዲመጣ የሮሜ መጽሐፍ የሚያስተምረ ምንድን ነው? ሰባኪ መኖር አለበት፣ ስብከት መኖር አለበት። እነዚህ ሁለት ነገሮች ሲኖሩ ነው ሰው ሰምቶ የሚያምነው። እና የግድ የኢየሱስ ክርስቶስን ሞትና መነሳት ደቀ መዛሙርቶቹ በብሉይ ኪዳን መተንበዩ ሳይሆን ፕራክቲካሊ አይተው ወይም ሰምተው ማረጋገጥ ነበረባቸው። እንደምታውቁት ኢየሱስ ከሞት ከተነሳ በኋላ ሐዋርያት ሥራ 1 እንደሚነግረን 40 ቀንና 40 ሌሊት ከደቀ መዛሙርቶቹ ጋር በልቷል። ከተነሳ በኋላ ዮሐንስ ወንጌል ምዕራፍ 20 ላይ በአንድ ፈርተው በተቀመጡበት ቤት ውስጥ በተዘጋ በር ገብቶ እንደተነሳ የተወጉ እጆቹና ጎኑን እያሳየ ነግሯቸዋል። ይሄ ሁሉ ለምንድን ነው? ደቀ መዛሙርቶቹ የትንሣኤው ምስክር እንዲሆኑ ነው። የኢየሱስን መነሳት እንዲሰብኩ ነው። የኢየሱስን መነሳት ሰዎች ካልሰበኩ፣ ሰዎች ካላመኑ የዘላለም ሕይወት የሚባል ነገር ሊኖር አይችልም። እንግዲህ ሰይጣን ይህንን ነገር ያውቀዋል ወገኖች። የኢየሱስ ክርስቶስ ትንሣኤ የሰው ልጆች ለውጥ እንደሆነ ያውቃል። ሰው ከሰይጣን መንጋጋ የሚያመልጠው የኢየሱስን ትንሣኤ ሲያውቅና ሲያምን፣ ሞቱና ትንሣኤውን ሲያምን ነው። ወንጌል ይሄ ነው። የወንጌል ዋነኛ መልእክት የኢየሱስ ክርስቶስ ሰው መሆን፣ ከዛ በኋላ ማገልገል፣ ከዛ መሞት፣ ከዛ መነሳት ነው። እንግዲህ እዚህ ላይ ነው የተመሰረተ ነው። እንግዲህ ትልቁ ሄዴክ የነበረው ይሄ ነው። ኢየሱስም ከሞት በኋላ ከተነሳ በኋላ ደቀ መዛሙርቶቹ ጋር የመጣበት አብሯቸው 40 ቀንና ሌሊት የበላበት ትንሣኤውን በብዙ ማስረጃ ያስረዳበት ዋነኛ ዓላማው የሰው ልጆች ደህንነት ሚስጥር እዚሁ ስላለ ነው። መዳን የሚባለው ነገር ከዚህ ጋር የተገናኘ ስለሆነ ነው። አንደኛ ቆሮንቶስ ምዕራፍ 15 የእግዚአብሔር ቃል ይህን በሚመለከት የሚያስተምረን ነገር አለ። ቁጥር 12 እንደዚህ ይላል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲናገር ከቁጥር 3 ጀምሬ ላንብበው ጠቃሚ ስለሆነ፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፍ የሰጧችሁ ትእዛዝ እንዲህ ይላል፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ይላል። ስለዚህ ኢየሱስ ለምንድን ነው የሞተው? ስለ ኃጢአታችን ነው። ይሄንን ቃል ሉቃስ ወንጌልም የጴጥሮስን ስብከት ሐዋርያት ሥራ 2 ላይ ጠቅሶ ሲነግረን ኢየሱስ በእግዚአብሔር የቀደመ ዕውቀት ለአመፀኞች እጅ ተሰጥቶ ሞተ ይለናል። ማለት የኢየሱስ ሞት የእግዚአብሔር ሐሳብ እንደሆነ ነው ጴጥሮስ የሚናገረው። ምክንያቱም የሰው ልጆች ኃጢአት ለማስወገድ
የግድ የሰው ልጅ ወይ ተክቶ የሚሞት አካል ስለሚያስፈልግ ያም ደግሞ ኢየሱስ ክርስቶስ ነው ብሎ ሉቃስ ወንጌል ማዋርያ 10 ምዕራፍ 2 ላይ ሉቃስ ይነግረናል። ሐዋርያው ጳውሎስ መጽሐፍ እንደሚል ኢየሱስ ለኃጢአታችን ሞተ ተቀበረ፣ መጽሐፍ እንደሚል በሶስተኛ ቀን ተነሳ ይላል። ስለዚህ ኢየሱስ ለኃጢአታችን ሞተ ተቀበረ፣ መጽሐፍ እንደሚል በሶስተኛ ቀን ተነሳ፣ ከዛ ለኬፋ ታየ ይላል። ከተነሳ በኋላ ለጴጥሮስ ታየው ይላል። ምክንያቱም የትንሣኤው ምስክር እንዲሆኑ ማለት ነው። የኢየሱስም መሞትና መነሳት በመስበክ ትውልድን ከዘላለም ሞት እንዲያድኑ ይሄንን የሚሰብክ አካል እንዲኖር፣ ይሄን የሚያውጅ አካል እንዲኖር። ምክንያቱም አንድ አካል ከሞት ተነስቷል ብሎ ለመስበክ በጣም አስቸጋሪ ነው። ከዚህ የተነሳ የግድ ደቀ መዛሙርቶቹ እውነተኛ የትንሣኤ ምስክር እንዲሆኑ ኢየሱስ በተግባር ተገልጦ በሞተበት ሥጋ ተነስቶ ታይቷቸዋል። ለኬፋ ታየ፣ በኋላ ለ12ቱ ታየ፣ ለ12ቱ ደቀ መዛሙርቶች። ለምን? የትንሣኤ ምስክር እንዲሆኑ። መጽሐፍ እንደሚል ከእነርሱ የሚበዙት እስካሁን አሉ፣ አንዳንዶች አንቀላፍተዋል። ከታያቸው ውስጥ በሕይወት ያሉ አሉ፣ የሞቱ አሉ። ከዛ በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። እንግዲህ ለያዕቆብ ታየ፣ ለሐዋርያት ሁሉ ታየ። እንግዲህ እዚህ ጋር ለያዕቆብ ታየ፣ ከዛ ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። ስለዚህ ሐዋርያው ጳውሎስ እኔም ከሞት የተነሳውን ኢየሱስ አይቼዋለሁ እያለ ነው። ለምን? የትንሣኤ ምስክር እንዲሆኑ። ሰዎች የነሱን ምስክርነት ሰምተው ሮሜ 10 እንደሚል የኢየሱስን ሞትና ትንሣኤ ሰምተው እንዲድኑ ወደ እግዚአብሔር እንዲመጡ። ለዚህ ነው የታያቸው። ቀጥሎ ለእኔ ታየ፣ ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ታየኝ፣ እኔ ከሐዋርያት ሁሉ የማንስ ነኝ። የእግዚአብሔርን ቤተ ክርስቲያን ሳሳድድ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ ያንኩ ነኝ። ለእኔም የተሰጠኝ ጸጋ ከንቱ አልነበረም፣ ከሁሉ ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ እንጂ እኔ አይደለሁም። ይሄ ትንሣኤ፣ ስለ ትንሣኤ የሚያወራ ምዕራፍ ነው። ቀጥሎ ቁጥር 12 ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? እንግዲህ ይሄ ቆሮንቶስ ቤተ ክርስቲያን ውስጥ የትንሣኤ ሙታን የለም የሚሉ አሉ። ኢየሱስ አልተነሳም ወይም እኛ ማን ነሳም የሚሉ አሉ። ማለት በትንሣኤ ሙታን መነሻ ጊዜ የሚነሳ ሙታን የለም። እንዴት እንዲህ ታስባላችሁ? ይላል ሐዋርያው ጳውሎስ። ቀጥሎ እንደዚህ ይላል፣ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ ማለት አማኞች በትንሣኤ ቀን ከሞት የማይነሱ ከሆነ ትንሣኤ ሙታን የሚባል ነገር ከሌለ ክርስቶስ አልተነሳም ይላል። እንግዲህ ምን ማለት ነው? የክርስቶስ መነሳት እርግጥ ከሆነ የአማኞች መነሳት እርግጥ ነው ማለት ነው። የክርስቶስ መነሳት አስተማማኝ ከሆነ የአማኞች መነሳት አስተማማኝ ነው ማለት ነው። የኢየሱስ ክርስቶስ መነሳት ትክክል ካልሆነ ካልተነሳ አማኞች አይነሱም ማለት ነው። ስለዚህ ወሳኝ መልእክት ነው የምላችሁ ለዚህ ስለ ትንሣኤ መስበክ፣ ስለ ሞቱ መስበክ፣ ስለ ትንሣኤው መስበክ ወደፊት የሙታን ትንሣኤ እንዳለ ሰዎች በኢየሱስ በማመን ከሞት እንደሚነሱ የዘላለም ሕይወት እንደሚያገኙ ከእግዚአብሔር ጋር ይሄ ሁሉ ያለው እዚህ እውነት ውስጥ ስለሆነ። ቀጥሎ ጳውሎስ እንደዚህ ይላል፣ ክርስቶስ ካልተነሳ ምን ማለት ነው? ክርስቶስ ካልተነሳ የሙትን ትንሣኤ የለም፣ ወይም ሙታን ትንሣኤ ካለ ክርስቶስ ተነስቷል ማለት ነው። ቀጥሎ ክርስቶስ ካልተነሳ እንግዲያችን ስብከታችን ከንቱ ነው። ምን ማለት ነው? ኢየሱስ ካልተነሳ ደግሞ እየሰበክነው ያለነው ወንጌል ጥቅም የሌለው ወንጌል ነው ማለት ነው። ስለዚህ ምን ማለት ነው? ወንጌል ሲሰበክ ጥቅም የሚሰጠው የሚሰበከው ወንጌል ወይም ኢየሱስ ሞተ ተነሳ የሚባለው እውነት ትክክለኛ ስለሆነ ነው ጥቅም የሚሰጠው። ተረት ስላልሆነ፣ ልብ ወለድ ስላልሆነ ነው ጥቅም የሚሰጠው ነው የሚለን። የኢየሱስ መነሳት መሞት መነሳት እውነተኛ ስለሆነ አንድ ቀን አማኝ ሁሉ ከሙታን ተመልሶ መነሳቱ እውነት ነው። ስለዚህ ስብከታችን ከንቱ አይደለም፣ ይሰራል። ስብከታችን ይለውጣል። ስብከታችን ሰዎችን ያድናል። ስብከታችን ሰዎችን ከእግዚአብሔር ጋር ያስታርቃል። ለምን? የኢየሱስ ክርስቶስ መነሳት እውነት ስለሆነ፣ ትንሣኤ እውነት ስለሆነ። እንግዲህ ስብከታችን ከንቱ ከሆነ ቀጥሎ እምነታችን ደግሞ ከንቱ ነው ማለት። ስብከታችን ከእምነታችን ጋር ይገናኛል፣ እምነታችን ከእውነታ ጋር ይገናኛል፣ ከሪያሊቲ ጋር፣ ከኢየሱስ ሞቶ መነሳት እርግጠኝነት ጋር ይገናኛል ማለት ነው። ይሄ እንዳለ ሆኖ ሰይጣን ይህንን እውነት እንዴት ሊያከስም እንዴት ሊያጠፋ እንደተንቀሳቀሰ ላሳያችሁ ፈልጋለሁ። ሰዎች የኢየሱስን ሞትና ትንሣኤ እንዳይሰሙ፣ የኢየሱስ ሞትና ትንሣኤ እንዳይታወጅ፣ በዚህ ሰዎች እንዳይድኑ
ሰይጣን አላማ ስላለው ይሄንን እንዴት ሊያደርግ እንዳለ ከተነሳነበት የመጽሐፍ ቅዱስ ክፍል ተመልሼ አስረዳቸዋለሁ። ማቴዎስ ወንጌል ምዕራፍ 28 ሴቶቹም ለደቀ መዛሙርቶቹ ሊያወሩ ሮጡ። ቁጥር 8 ቁጥር 9 እኖ ኢየሱስ አገኛቸው ሴቶቹን። እንግዲህ መጀመሪያ መላእክቶቹ እንደተነሳ ነገሯቸው፣ ቀጥሎ ለደቀ መዛሙርቶቹ ሊናገሩ ሲሄዱ የተነሳው ጌታ አገኛቸው። ሲሄዱ ምን ነው አገኛቸው? ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያ ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንደሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ስለዚህ እርግጠኛ ሆኖ ማለት ነው ሴቶቹ የመላእክቶቹን የምስራች ሰምተዋል፣ ራሱን አይተውታል፣ በርግጥ እርግጠኛ ሆኖ ሄዱ። ቁጥር 11 ሲሄዱ ሳሉ እነሆ ከጠባቆች አንዳንዶች ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። መቃብሩን ሲጠብቁ ከነበሩ ወታደሮች ጠባቂዎች አንዳንዶቹ መጥተው ለካህናት አለቆች አወሩ። ከሽማግሌዎች ጋር ተሰብስበው መነሳቱን ያወሩት ኢየሱስ ተነስቷል ብለው አወሩ። ለጭፍሮች ብዙ ገንዘብ ሰጥተዋቸው እነዚህ ካህናት አለቆች ለጭፍሮቹ ገንዘብ ሰጧቸው፣ ከፈሏቸው። ለምን? ሲነሳ ስላዩ እንደተነሳ ከመሰከሩ የትንሣኤ ምስክር ሊሆኑ ነው። የትንሣኤ ምስክር እንዳይሆኑ፣ ትንሣኤውን እንዳይሰብኩ፣ የኢየሱስን የማዳን ወንጌል እንዳይሰብኩ፣ ሰው ከዘላለም ሞት ነፃ የሚወጣበትን እውነት እንዳይሰብኩ እነዚህ የመቃብር ጠባቂዎችን ገንዘብ ሰጧቸው ይላል። ከዛ እንደዚህ በሉ አላቸው፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት። የአርቲፊሻል ወንጌል ተፈጠረ ማለት ነው። ወይም እውነትን የሚሸፍን ፎርጅድ ወንጌል ወይም ስብከት ወይም አዋጅ ወይም ዜና እዚህ ጋር ተፈበረከ። መልእክቴ ይሄ ነው ወገኖች። እንግዲህ ትልቁ እውነት ኢየሱስ መሞቱ፣ ከሞት መነሳቱ፣ ቀጥሎ ይሄ እውነት በዓለም ሁሉ መሰበኩ ነው። ይሄንን የሚሰብኩ ሰዎች መኖራቸው፣ ይሄ እውነት ወደ ትውልድ፣ ወደ ህዝብ፣ ወደ ማህበረሰብ በሰዎች በኩል መሄዱ ነው። እዛ ጋር ነው የእውነት የሚሰራው። ቅድም ሐዋርያው ጳውሎስ ኢየሱስ ካልተነሳ የሙታን ትንሣኤ የለም ማለት ነው፣ ከተነሳ ግን የሙታን ትንሣኤ አለ። ምን ማለት ነው? የእኛ የወደፊት ከሞት መነሳት ከኢየሱስ መነሳት ጋር የተገናኘ ነው። እሱ ብቻ አይደለም፣ የስብከታችን ትክክለኝነት፣ የስብከታችን በሕይወት መስራት ምክንያቱ የኢየሱስ መነሳት ነው። አዘርዋይ ስብከትን በሕይወት ስራ አይሰራም፣ የሆነ እውነት ላይ ካልተመሰረተ። ኢየሱስ ካልተነሳ ስብከታችን ሰው ሊለውጥ አይችልም። የስብከታችን አቅሙ ያለው የእኛ የመናገር ችሎታ ላይ ሳይሆን የስብከቱ እውነተኝነት ላይ ነው። ታዲያ ምንድን ነው ፓስተር ሚኪ መልእክት ካላችሁን፣ ኢየሱስ ይሄ እውነት እንዲሰበክ ለእነዚህ ሴቶች ራሱን ገልጧል። መላእክቶች ይሄ እውነት እንዲሰበክ ለሴቶቹ የኢየሱስ መነሳት አውጇል። እሱ ብቻ አይደለም፣ ይሄ እውነት እንዲሰበክ ኢየሱስ ለኬፋ ታይቷል። ይሄ እውነት እንዲሰበክ ኢየሱስ ለ12ቱ ታይቷል፣ ለያዕቆብ ታይቷል፣ ለ500 ሰዎች ታይቷል። የትንሣኤው ምስክር እንዲሆኑ መነሳቱን አይተው እንዲሰብኩ ለብዙዎች ታይቷል። ዓላማው ኢየሱስን በማየታቸው እንዲደነቁ አይደለም፣ የተነሳ ኢየሱስ እንዳለ እንዲሰብኩ ነው። ራእይ እንዳዩ ያወሩ እንዲደነቁ ሳይሆን ይህንን ሰዎችን የሚለውጠውን የትንሣኤ ስብከት፣ ይህንን እውነት ሴጣን ለመሸፈን ለመደበቅ ገንዘብ አወጣ። ሴጣን ገንዘብ አውጥቶ ኢየሱስ ሲነሳ ላዩ የመቃብር ጠባቂዎች ደቀ መዛሙርቶቹ ሰርቀውታል እንጂ አልተነሳም ብላችሁ አውሩ አለ። ሌላ ዜና ሴጣን አዘጋጀ፣ ሌላ ወሬ ሴጣን አዘጋጀ፣ ሌላ ስብከት ሴጣን አዘጋጀ። እውነተኛውን ስብከት የሚሸፍን፣ እውነተኛውን ወንጌል የሚሸፍን፣ የሚያድነውን እውነት የሚደብቅ ሌላ ተመሳሳይ ትክክለኛ ያልሆነ ወንጌል ሴጣን አዘጋጀ። ዛሬ መልእክቴች ነች፣ እውነትን ትክክለኛ ነገርን ሰውን የሚጠቅም ነገርን የሚያድን ነገርን እንዳይሰበክ ወይም እንዳይነገር ወይም እንዲሸፈን ሴጣን የሚያዘጋጃቸው ሐሰተኛ ነገሮች አሉ። ስለዚህ
ይሄንን ሮል የተጫወተው ምንድነው ካላችሁ ገንዘብ ነው። ይሄንን ሚና የተጫወተው የኢየሱስን ትንሳኤ ባይናቸው ያዩ የተረዱ የመቃብር ጠባቂዎች አይተውት እንዲህ አይተውት ይሄን ሁነት እንዳይናገሩ ምንድነው ያደረጋቸው ካላችሁ አንደኛ የአይማኖት ተወካይነን የሚሉ ጻፎች እግዚአብሔርን እናቃለን የሚሉ ካህናቶችና ከዚህ በላይ ግን ይሄንን ያደረገው ገንዘብ ነው ውሸት እንዲነገር ያደረገ ገንዘብ ነው። በዛ ጊዜ ያለው ፖለቲካ እንዳይበላሽ ተብሎ ኢየሱስ ተነሳ ከተባለ ፖለቲካዊ ቀውስ ስለሚመጣ አይማኖታዊ ቀውስ የነሱ ኦርጋናይዜሽን ችግሩ ስለሚገባ የነሱ ስርዓት ስለሚበላሽ የነሱ ስብከት የነሱ እስከዛሬ ሰሩት ስራ ስለሚመጣ አልተነሳም ተሰርቆ ነው እንዲል አደረኩት። እውነት በገንዘብ እንድትደበቅ ተደረገ። ሐዋርያት ሥራ መጽሐፍ ሲጀምር ምዕራፍ 2 ላይ የመጀመሪያው የቤተ ክርስቲያን ረጅም ስብከት ሐዋርያት ሥራ ምዕራፍ 2 ነው። የመጀመሪያው ረጅም ስብከት ሐዋርያት ሥራ መጽሐፍ ላይ መናገኛው ሐዋርያት ሥራ ምዕራፍ 2 ነው። የመንፈስ ቅዱስ መምጣት ከሆነ በኋላ ጴጥሮስ ከ11ዱ ጋር ቆሞ የሰበከው እንዲህ አለ። ከቁጥር 22 ጀምሮ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቅ በመልእክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱም በእግዚአብሔር በተወሰነ ሐሳቡ በቀደመ ወቅቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። እግዚአብሔር ይመስገን። ሞት ይዘው ዘንድ አልቻለም። የመጀመሪያ የቤተ ክርስቲያን አዋጅ ይሄ ነው። ቸርች መጀመሪያ የሰበከችው ኢየሱስ ሞቷል፣ ኢየሱስ ተነስቷል፣ ያውም ለእስራኤላውያኖች ማለት ነው። ለምንድን ነው ይሄ ስብከት? አው ጴጥሮስ የዚህን ቀን እናንተ የእስራኤል ሰዎች ወይ ስሙ፣ እናንተ የካዳችሁት ኢየሱስ እናንተ አሳልፋችሁት እግዚአብሔር አስነሳው ያለው በማህበረሰቡ መካከል በገንዘብ የተሰራጨው ውሸት አለ። ይሄ ውሸት ብዙ እስራኤላውያኖች አምነውታል፣ ብዙ አይሁዳውያኖች አምነውታል። ኢየሱስ አልተነሳም የሚለውን ነገር በገንዘብ ምክንያት ብዙዎች ተቀበለውታል። ስለዚህ እነ ጴጥሮስ የመጀመሪያ ስብከታቸው የኢየሱስ ሞትና መነሳት ሆነ። ቀጥሎ የኢየሱስን መነሳት ዳዊት በብሉይ ኪዳን በመዝሙር መጽሐፍ እንደተናገረ ማስረጃ ጠቅሶ ከቁጥር 27 እስከ 28 ተናገረ። ቀጥሎ ከቁጥር 29 ጀምሮ ጴጥሮስ ቀጠለ። ወንድሞች ስለ አባቶች አለቃ ስለምን ማለት ነው? ይሄ ዳዊት የተናገረው ስጋዬ መበስበስን አያይም ብሎ የተናገረው ስለ ራሱ አይደለም። ይሄ ስለ ኢየሱስ የተነገረ ትንቢት ነው። ኢየሱስ እንደሚነሳ ዳዊት በመዝሙር የተናገረው ቃል እንጂ ስለ ራሱ የተናገረው ቃል አይደለም ብሎ ማስረጃ ከፈለጋችሁ የዳዊት መቃብር አለ። ሄደን የዳዊት ስጋ እንደበሰበሰ ወይም አጥንቱን ማየት እንችላለን። ይሄ ስለ ኢየሱስ ነው። ድንቅ ማስረጃ ነው የሰጣቸው። ቁጥር 32 ይህን ኢየሱስ እግዚአብሔር አስነሳው። እግዚአብሔር ይመስገን። ስለዚህ ነገር እኛ ሁላችን ምስክሮች ነን። የኢየሱስን መነሳት ሁላችንም ልንመሰክር ተጠርተናል። ስለዚህ በእግዚአብሔር ቀኝ ከፍ አለ ብሎ ቀጠለ። ይሄ ስብከት ሲሰበክ 3000 ሰዎች መንፈስ ቅዱስ ልባቸውን ነካ፣ ጌታን ተቀበሉ። የሚያድን እውነት የኢየሱስን ሞትና መነሳት ማወቅ ነው፣ መስበክ ነው፣ መናገር ነው። ነገር ግን ጎን ለጎን በገንዘብ ምክንያት የእውነት እንዲሸፈን፣ በገንዘብ ምክንያት የእውነት እንዳይነገር ይደረጋል። ምናልባት ጳውሎስ ለገላትያ ሰዎች በጻፈው መልእክቱ እኛ ከሰበክንላችሁ ወንጌል የሚለይ ነገር የሚሰብኩላችሁ የተረገመ ይሁን። ሰው ለምንድን ነው የሚለይ ነገር የሚሰብከው? የሚለይ ነገር ሰው ለምን ይሰብካል? አንዱ የሚለይ ነገር የምንሰብክበት ምክንያት ብዙ ቢሆንም አንደኛው ግን ማቴዎስ 28 እንደሚያስተምረን ካህናቶቹ ለጠባቂዎቹ የሰጧቸው ገንዘብ ነው። ገንዘብ የእግዚአብሔርን ዋና እውነት ይቀይራል። ዛሬ ይህን መልእክት ለምሰሙኝ ወገኖቼ ቤተ ክርስቲያን ሐዋርያት ሥራ ምዕራፍ 2 ላይ ከመንፈስ ቅዱስ መምጣት ጋር ተያይዞ የተሰበከውን የትንሣኤ መልእክት፣ የኢየሱስን የአዳኝነት መልእክት፣ 3000 ሰዎችን የጠቀለለና ያመጣ መልእክት፣ ሰው ልቡ እንዲነካ ያደረገ መልእክት ውስብስብ መልእክት አይደለም። ኢየሱስ ለሰው ልጆች ኃጢአት ሞቷል፣ በሦስተኛ ቀን ከሙታን ተነስቷል። በሞቱ ከኃጢአት ነፃ ወጥተናል፣ በትንሣኤው ከሞት እንነሳለን የሚለው የወንጌል ዋነኛ እውነት ነው። ግን ይሄ እንዳይሰበክ
ገንዘብ ትልቅ ሚና ይጫወታል። ዛሬ ቤተክርስቲያን ይህንን መሰረታዊ እውነት እንዳትሰብክ እንዳንናገር እንደ ካህናቶቹ የሆነ አካል ገንዘብ ሰጥቶ የትንሳኤው ምስክር አትሆኑ ብሎን አይደለም። ይህንን እውነት እየሰበክን ያለውን ነው። በአንድም በሌላም ገንዘብ የሚያስገኙልንን እውነቶች ሰዎችን ኢንስፓየርድ የሚያደርጉ የሚያነቃቁ የሚያነሳሱ ሰዎችን ሞቲቬት የሚያደርጉ ነገሮችን እምንናገርበት የወንጌልን እውነት ትተን የሚያድነውን እውነት ትተን ሌላ የወንጌል ዋና መልእክት ባልሆኑ ጉዳዮች ላይ አተኮር ነው። ለምን እንደሆነ ብላችሁ ከጠየቃችሁኝ ስለ ገንዘብ ነው። ገንዘብ ትልቅ ውሸትን የሚያንቀሳቀስ አይደለም። ሰው ሳይወድ በግዱ ለሰዎች ደስታ እንዲናገር ሰዎችን ለማስደሰትና ለማነቃቃት እንዲሰብክ የሚያስገድድ ኃይል ነው። ወገኖቼ ዛሬ ነገሬን ካላችሁኝ የኢየሱስ ክርስቶስ ሞትና ትንሳኤ በዋናነት ያስገኘልን ጥቅም እንደነው ካላችሁኝ ከዘላለም ሞት ወደ ዘላለም ሕይወት ነው ያመጣል። ይሄ ነው ዋና የኢየሱስ ክርስቶስ ሞትና ትንሳኤ ያመጣው ውጤት የዘላለም ሕይወት ነው፣ ማዳን ነው፣ ከእግዚአብሔር ጋር ማስታረቅ ነው፣ የእግዚአብሔር ልጅ ማረግ ነው። ቀጥሎ ባለው የምድር ቆይታችን ውስጥ ያሉ ብሌሲንጎች የሚጨመሩ ናቸው፣ ዋና ግን አይደሉም። ስለዚህ የወንጌል ዋና እውነት ላይ እንዳናተኩር ያደረገን እንግዲህ አስቡ። እነዚህ ሰዎች ሄደው ኢየሱስ ተሰርቆ ነው እያሉ መስበክ ጀመሩ። ሌላ ወንጌል ተፈበረከ፣ ሌላ ስብከት ተፈበረከ፣ ሌላ ትምህርት ተፈበረከ። ዛሬ ቤተክርስቲያንና መድረኳን ያጨናነቀ ሌላ ስብከት፣ ሌላ መልእክት፣ ሌላ ወንጌል ምን ከየት መጣ ብላችሁ ስጠይቁኝ ስለ ገንዘብ ነው። ሌላ መልእክት፣ ሌላ ትንቢት ከየት መጣ ብላችሁ ስጠይቁኝ ስለ ገንዘብ ነው። ስለ ማዳን ስላልሆነ ዓላማችን የሰውን ነፍስ ከእግዚአብሔር ጋር ማስታረቅ፣ ሰው ሁለንተናው ከእግዚአብሔር ጋር በክርስቶስ ደም ታጥቦ እንዳይታረቅ። ገንዘብ የትንሣኤን መልእክት መደበቂያ ሆነ። ዛሬ መልእክቶቻችን በሙሉ የክርስቶስ ኢየሱስ ሞትና ትንሣኤ እንዳይሆኑ፣ ኢየሱስ ላይ ያተኮሩ እንዳይሆኑ፣ ምድራዊ ነገር ላይ በጣም ያተኮሩ፣ አላፊ ነገር ላይ በጣም ያተኮሩ፣ ሌሎች ያለ ስብከት ያገኙቸው ነገር ላይ፣ ሌሎች ያለ ጾም ያገኙቸው ነገር ላይ፣ ሌሎች ያለ ትንቢት ያገኙቸው ነገር ላይ ያተኮሩበት ምክንያት አንድ ድህነታችን ነው። ድህነታችን ያጣናቸውን ነገሮች ወንጌል ፈብርከን ማግኘት ስለምንፈልግ፣ ስብከት እና ትምህርት ፈብርከን ማግኘት ስለምንፈልግ ሞር አዳዲስ ስብከቶችና ትምህርቶችን ፈበረክን፣ ወይም የወንጌል ዋና ያልሆኑ መልእክቶች ላይ አተኮረን። ግን ትልቁ ይህንን ሁሉ የሰራው ገንዘብ ነው። ዛሬ ገንዘብ ላይ ያላተኮረች ቤተክርስቲያን ትንሣኤውን ታውጃለች፣ ኢየሱስን ታውጃለች። እዛ ላይ ያላተኮረ ሰው የወንጌልን ዋና እውነት ይናገራል። ፊልጶስ ኢትዮጵያዊ ጀንደረባን ባገኘው ጊዜ ኢሳይያስ 53ን እያነበበ ነው ያገኘው። ኢሳይያስ 53 የኢየሱስ ክርስቶስን በምድር ላይ መጥቶ ስለ ኃጢአት የሚከፍለውን ዋጋና መስዋዕትነት የሚያወራ ነው። ያንን ክፍል ነው ለኢትዮጵያ ጀንደረባ፣ ለገንዘብ ያዡ፣ ለገንዘብ ሚኒስትሩ ፊልጶስ የሰበከው ያንን ነው። ሰውየውም ያንን ሰምቶ ተጠመቀ። ያም ያክል የአንድ አገር ገንዘብ ያዥ ሰውዬ፣ ገንዘብ ቤት ሰውዬ ኢሳይያስ 53ን ሲሰማ ልቡ ተነካ። ይህን ሰውዬ ምናልባት ስለ ብልጽግና ብታስተምሩት ገንዘብ ያዥ ነው፣ ሊነካ አይችልም። እጁ ላይ ነው ያለው፣ ብዙ ብር ነው በሱ የሚያልፈው። ስለዚህ ዛሬ ቤተ ክርስቲያን ከገንዘብ ፍቅር፣ ሰባኪዎች ከገንዘብ ፍቅር፣ አገልጋዮች ከገንዘብ ፍቅር ነፃ ወጥተን እውነተኛውን ወንጌል የኢየሱስን ሞትና ትንሣኤ እንድንሰብክ፣ ይህን እውነት እንድናስተላልፍ አደራ እላለሁ። ይህን ፕሮግራም የምትከታተሉ በሙሉ የትንሣኤው ምስክር እንድትሆኑ አደራ እላለሁ። ስለሌላ ጥቅማ ጥቅም ብለን ይህን እውነት በሌሎች እውነት መተካት የለብንም። ይህን እውነት በሌላ ሳ መተካት የለብንም። ይሄ ከሆነ በእርግጠኝነት ነግራችኋለሁ፣ ብዙዎችን ከሳት እናወጣለን፣ ብዙዎችን ከሞት እናስነሳለን፣ ብዙዎችን ከተስፋ መቁረጥ ወደ ተስፋ እናመጣለን። ቤተ ክርስቲያን እውነተኛ መልእክተኛ መሆን አለባት። የወንጌልን እውነት ከሐዋርያቶች የተረከበችውን እውነት እንዳለ መታስተላልፍ መሆን አለባት። ማንም ይሰልች፣ ማንም አይቀበልም፣ ማንም ሞቲቬት አይሁን፣ የሚያድነውን ነገር መንገር አለብን። ከዚህ ውጭ ያለ ነገር ይሰነጠቃል፣ ይበረገዳል የሚለው ነገር ሰከንደሪ ነው። መጀመሪያ የጋነብን ደጆች መበርገድ አለብን። የኢየሱስን ሞትና ትንሣኤ ሰብከን የጋነብ ደጆች ከተከፈቱ፣ ሰው ከሲኦል ከወጣ፣ ሰው ከሞት ካመለጠ፣ የሞት ደጆች ከተበረገዱ ትልቅ ስኬት በአገልግሎታችን አለ።
ስለዚህ ከገንዘብ ተጽኖ ነጻውተን ኡነተኛው ነው። እግዚአብሔር ይባርካችሁ። ይሄንን አደራላለሁ። የትንሳኤው ምስክሮቹ ነው። እስክትሞቱ ድረስ ኡነተኛውን የትንሳኤ ህይወት በህይወታችሁ በስብከታችሁ በኑሯችሁም ግለጡ። ይሄው አጋ ያስከፍላል። ይሄ በነ ኔሮ መንግስት በሮም መንግስት ችግር ውስጥ ይከታል ይሁን። ኡነተኛውን ወንጌል ገን እናገልግል። የዚህ ኡነት ምስክር እንሁን። እግዚአብሔር ይባርካችሁ። አባት ሆይ ለዚህ ጨከነ ትውልድ እንድታስነሳ ይህን ለትውልድ የሚያደርስ ትውልድ እንድታስነሳ በገንዘብ ተጽዕኖ ውስጥ ገብቶ ያልሆነ ነገር የሚያወራ ትውልድ ያልሆነ ነገር የሚዘባረቅ ትውልድ እንዳንሆን እውነትን ብቻ የምንሰብክ እውነትን ብቻ የምናስተላልፍ ሐዋርያቶች የሰበኩትን ያንን የከበረ እውነት ብቻ እንድንሰብክ በኢየሱስ ስም እርዳን። እግዚአብሔር ቤተ ክርስቲያን ስለ ገንዘብ ከወረደችበት ዝቅ ካለችበት ነገር መልሰ እንድታነሳት በኢየሱስም ጸልያለሁ። ይህን ብቻ ምንናገር እንድታረገን በኢየሱስም ጸልያለሁ። ስለ ሁሉ ተመስገን በኢየሱስም አሜን።